ሰላም ውድ ተመልካቾቼ እንደምን አላችሁ? እንኳን ወደ መልካም ቲዩብ በሰላም መጣችሁ። አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የማሳያችሁ የአምስት አይነት ምግብ አሰራርን ነው። እንዴት በቀላሉ ወይም በፍጥነት አምስት አይነት ምግብ እንደምንሰራና አሪፍ አድርገን እንዴት እንደምናቀርበው አሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ የምናደርገው ሁልጊዜም እንደምንሰራው የሚያስፈልጉን ነገሮችን እንከታትፋለን ወይም እናዘጋጃለን። አሁን በምስሉ ላይ እንደምታዩት እዚህ ጋር የምታዩት የቲማቲም ድልህ አለኝ። ነጭ ሽንኩርትና ዝንጅብል የተከተፈ ደቀቅ ተደርጎ የተከተፈ፣ በርበሬ፣ የተቀቀለ ክክ የአተር ክክ ማለት ነው፣ የተከተፈ ቀይ ስር አልተቀቀለም ጥሬውን የከተፍኩት፣ እንዲሁም ደቀቅ ተደርጎ የተከተፈ ቀይ ሽንኩርት 4 ራስ የሚሆን፣ እንዲሁም ጎመን ማለት ነው አረንጓዴ ጎመን የተከተፈ ደቀቅ ተደርጎ የተከተፈ ወይም ኬል ይባላል። እሱም የተከተፋለኝ ማለት ነው። እንደዚህ ካዘጋጃጀን በኋላ ወደ መስራቱ ነው የሚሄድ። ሁልጊዜም የሚያስፈልጉን ነገሮችን ከታትፈን የሚከታተፈውን ከታትፈን የሚዘጋጃጀውን አዘጋጃጅተን ወደ ስራ መሄድ ስራችንን ያፈጥንልናል። እኔ ሁልጊዜ ስሰራ እንደዛ ነው የማደርገው። እናንተም እንደኔ ቀድማችሁ ብትከታተፉና ብታዘጋጃጁት ስራችሁን ያፈጥንላችኋል ማለት ነው። አሁን ወደ አሰራሩ እንሄዳለን። አሁን 4 ምድጃ ስላለኝ 4ቱም ምድጃ ላይ ብረት ድስቶችን አድርጌ እሳቴን ለኩሻለሁ። ከዛም ብረት ድስቶቼ ከጋሉ በኋላ ሽንኩርቴን እጨምራለሁ። ሁሉም ብረት ድስት ላይ ማለት ነው። እንዳስፈላጊነቱ ምን ያክል ሽንኩርት እንደሚበቃ እየወሰናችሁ ማድረግ ማለት ነው። ከዛ ሽንኩርታችንን እንጠብሳለን። ምንም አይነት ውሃም ዘይትም ሳናደርግ የሽንኩርቱን የራሱን ውሃ እስከሚመጣው ድረስ ማለት ነው እንጠብሰዋለን። ብዙ ጊዜ በተለይ ሽንኩርት በማሽን ሲፈጭ ውሃ የማውጣት ባህሪ ያለውና በማሽን ከፈጫችሁት ምንም አይነት ውሃም ሆነ ዘይት ሳትጨምሩ በደንብ መጠበስ አለበት። አሁን ሽንኩርታችን ውሃውን ስለመጠጠ በደንብ ስለበሰለ ዘይት እጨምራለሁ። ዘይትም ጨምረው ቀይ ስሩና ጎመኑ ላይ በዛ አድርጌ ነው። ምክንያቱም ውሃ መጨመር ስለማልፈልግ በደንብ መጠበስ አለበትና የመያዝ ባህሪ ይኖረዋል። ዘይት በደንብ ካልተደረገበት ጎመኑም ቀይ ስሩም ሊይዝባችሁ ስለሚችል ውሃ ሳትጨምሩ ማብሰል ከፈለጋችሁ እንደኔ ትንሽ ዘይቱን ሞቅ ብታደርጉት አሪፍ ነው። እኔ እንደምታዩት ቀይ ስሩና ጎመኑ ላይ ትንሽ ዘይት በዛ አድርጌ ነው ያደረኩኝ። አሁን ዘይቱን አድርጌ ከሽንኩርቱ ጋር በደንብ ጠብሻ አብስየዋለሁ። እሱ ከበሰለ በኋላ ነጭ ሽንኩርትና ዝንጅብል ቅድም ያሳየዋችሁን ሁሉም ላይ አንድ ማንኪያ እጨምራለሁ። ከዛም ነጭ ሽንኩርቱንና ዘይቱን ጊዜ ወስደን በደንብ ጠብሰን ጥብስ አድርገን እናበስላለን ማለት ነው። አሁን ነጭ ሽንኩርቱ ስለበሰለ ክኩን ቅድም የተቀቀለ ክክ አለኝ የአተር ክክ ማለት ነው። እሱን ትንሽ በዳጥ አደርገውና ወደ ተቁላላው ሽንኩርት ላይ ጨምራለሁ ማለት ነው። ከዛ ክኩን የጨመርኩትን ክክ ከሽንኩርቱ ጋራ ጊዜ ወስጄ በደንብ ጥብስ አድርጌ አበስላለሁ። እዚህኛው ብረት ድስት ላይ ሽንኩርቴ ስለደረሰ ጎመን እጨምራለሁ። ቅድም የከተፍነውን ጎመን ማለት ነው። እሱን እንጨምርና እንጠብሳለን። እንዳልኳችሁ ምንም አይነት ውሃ አልጨምርም። በተለይ ጎመኑና
ቀይ ስሩ ላይ ምንም አይነት ውሃ አልጨምርም፣ እንዲሁ ነው ማበስለው። ስለዚህ እንዳይዝባችሁ ቶሎ ቶሎ ማማሰል ይኖርባችኋል ማለት ነው። አሁን የቀይ ስሬ ሽንኩርትም ስለበሰለ ቀይ ስሬን እጨምራለሁ። በመሃል ሁሉንም ድስት በየተራ ማማሰልን አትርሱ። እክኩ ላይ እርድ ጨምሬያለሁ። ያው አልጫ ስለሆነ እርድ ያስፈልጋል። ሩብ ማንኪያ የሚሆን እርድ ጨምሬያለሁ። ጎመኑ ላይ ደግሞ ኮረሪማ ጨምራለሁ። ሁሉ ጊዜ ምን ጎመን ስጠብስ በኮረሪማ ነው የምጠብሰው። ኮረሪማ እንደውም በዛ ነው የማደርግበት። ኮረሪማ በጎመን ላይ ሲደረግ በጣም ነው የሚጣፍጠው። እኔ በጣም ነው የሚጣፍጠኝ። እናንተም ጨምሩና ሞክሩት። ጎመን፣ ነጭ ሽንኩርት፣ ዝንጅብል፣ ኮረሪማ ካለው በጣም ነው የሚጣፍጠው። ዛኛው ብረት ድስት ላይ ደግሞ ሽንኩርቴ ስለበሰለ ሽሮ ጨምሬያለሁ። ሽሮውን ከዘይቱ ከሽንኩርቱና ከነጭ ሽንኩርቱና ዝንጅብሉ ጋር እንጠብሰዋለን ማለት ነው። ውሃ ከመጨመራችን በፊት በደንብ እያማሰልን እናበስለውና ከዚህ በፊት ሽሮ ሰርቻለሁ። እሱን ቪዲዮ ማየት ትችላላችሁ። ከዛ ውሃ ጠብ እያደረግን ሽሮአችን እናበስላለን ማለት ነው። አሁን ክኩ ከሽንኩርቱ ጋር በቂ የሚበቃውን ያህል ስለበሰለ ውሃ ከልሳለሁ ማለት ነው። በጣም ወፍራም እንዲሆን ስለማልፈልግ ውሃ ከልሻለሁ ክኩ ወጥ ላይ፣ አልጫ ክኩ ላይ ማለት ነው። ከዛም አሁን እያደረኩ ያለው ሽሮዬን ውሃ ጠብ እያደረኩ አሻለሁ። በመካከል ሽሮውን እያሸው ማለት ነው። በመካከል ደግሞ ሁሉንም ድስት አማስላለሁ እንዳይዝብኝ። እንደምታዩት እያንዳንዱን በየተራ እያማሰልኩኝ ነው። ብዙ ጊዜ እንደዚህ ብዙ ወጥ አንዴ ስትሰሩ እሳታችሁ በጣም ኃይለኛ ላይ ባይሆን ጥሩ ነው። ምክንያቱም በጣም ኃይለኛ ላይ ከሆነ ጊዜ አይሰጣችሁም። ሁሉንም አንዱን አማስላችሁ እስከምትመለሱ ሌላኛው ይዝባችኋል። ስለዚህ መካከለኛ ሙቀት ላይ ቢሆን አሪፍ ነው። አሁን እንደምታዩት ጎመኔ ይሄንን መስሎ እየበሰለ ነው። ይሁት እንዴት እንደሚያምር። ክካችን ደግሞ ይሄንን ይመስላል። አሪፍ ሆኖ እየበሰለልን ነው። እርዱ በጣም አይብዛ። እርድ በጣም ሲበዛ ክክ ላይ እኔ አልወድም። እናንተም ከወደዳችሁ ጨምሩ፣ ግን ካልወደዳችሁ በጣም ባይበዛ ጥሩ ነው። ሽሮአችን ደግሞ ይሄንን ይመስላል። ያው መጠኑም ማብዛት ትችላላችሁ። እንደ ቤተሰባችሁ እንዳለው እንደ ተመጋቢው ብዛት ነው የምትመጥኑ። ቀይ ስራችን ደግሞ ይሄንን ይመስላል። እንደምታዩት ምንም አይነት ውሃ አልጨመርኩም። እንዲሁ በዘይቱ ነው እየጠበስኩት ያለሁት። ብዙ ጊዜ ዝንጅብልና ነጭ ሽንኩርት የመያዝ ባህሪ ስላለው እንዳልኳችሁ ቶሎ ቶሎ ማማሰሉ ይረዳችኋል። አሁን ሽሮአችን እየበሰለ ስለሆነ ሽሮን በባህሪው እንደምታውቁት በጣም እየበሰለ ሲመጣ ወደ ላይ የመውጣት ባህሪ ያለውና ምድጃችሁን ግድግዳውን ምናምን እንዳያበላሽ ክድና አድርጋችሁ ብታበስሉት አሪፍ ነው። እኔ እንደምታዩት እየከዳደንኩት ነው። አሁን እየበሰለ ስለሆነ ሁሉንም ክድንድና አድርጊያቸው ሁሎችንም ብረት እስከድኜ ማለት ነው ለተወሰነ ደቂቃ ለ10 ደቂቃ ያክል አበስላችኋለሁ። እፍን ብሎ እስቲሙኖ እንዲበስልልኝ ማለት ነው። አሁን ሁሉም ወጦቻችን ደርሰዋል። እንደምታዩት ጎመናችን ይሄን ይመስላል፣ በስሏል፣ አሪፍ ሆኗል። ሽታውም ደስ ይላል። የኮረሪማው፣ የነጭ ሽንኩርቱ፣ የዝንጅብሉ ሽታ በጣም አሪፍ ነው። ይሄንን ይመስላል ማለት ነው። አሁን ደግሞ አልጫችንን ክክ አልጫችንን አሳያችኋለሁ። ክክ አልጫችን ይሄን ይመስላል። የክክ አልጫችን ወጥም በስሏል። አሁን
ተዘጋጅቶ ጨርሷል ማለት ነው፣ በስሏል። ከዚህ በኋላ ደግሞ ሽሮአችንን እናያለን እንዴት እንደበሰለ። ሽሮአችን ደግሞ ይህንን ይመስላል። ልዩት እንዴት እንደሚያምር፣ በጣም ነው የሚያምረው። ሽሮ ሲበስል ቅባቱ ከላይ ይወጣል። ልዩት በጣም ነው የበሰለው፣ በጣም ነው የሚያምረው። አሁን ቀይ ስራችን ይሄን ይመስላል። ሁሉም በስሏል። ሁሉም ላይ ጨው ጨምሬያለሁ። ጨው መጨመር እንዳትረሱ። ከዚህ በኋላ አምስተኛው ወጣችንን ነው የምንሰራ ማለት ነው። ያው እኔ ምድጃዬ 4 ስለሆነ አንዴ መስራት ስላልቻልኩ መጨረሻ ላይ ነው የሰራሁት። እሱም ፍርፍር ነው የምንሰራ። ፍርፍራችን ለመስራት ብረት ድስታችንን አግለን ሽንኩርት እናደርጋለን። ሽንኩርታችን በደንብ ከበሰለ ቅድም እንዳልኳችሁ ውሃውን ከመጠጠ በኋላ ነጭ ሽንኩርት እናደርጋለን። ከዛ ነጭ ሽንኩርትና ዝንጅብል፣ ነጭ ሽንኩርትና ሽንኩርቱ ከበሰለ በኋላ ደግሞ ዘይታችንን እንጨምራለን። ያው ፍርፍር እንደምታውቁት ቅባት ይፈልጋል። ትንሽ ሞቅ ያለ ዘይት ነው የጨመርኩበት። ከዛም 2 ማንኪያ በርበሬ ጨምሬያለሁ። አሁን በርበሬያችንን ከሽንኩርታችን ጋራ በደንብ ሽት አድርገን ጊዜ ወስደን እናበስላለን። ከዛም ቲማቲም ድልሃችንን እንጨምራለን። እኔ የተጠቀምኩት የታሸገው ከገበያ የምንገዛውን ቲማቲም ነው። ቤት ፍሬሽ ቲማቲምም ካላችሁ እሱን ድቅቅ አድርጋችሁ ወይም ፈጭታችሁ መጨመር ትችላላችሁ፣ ወይም እንደኔ ቲማቲም ድልህ መጠቀም ትችላላችሁ። ከዛ ኮረሪማን የጨመርኩት። ኮረሪማውን ከቲማቲም ድልሁ ጋርና ከሽንኩርቱ ጋር ከበርበሬው ጋር በደንብ እናቁላላለን ጊዜ ወስደን። ከዛም ጨው እንጨምራለን። አሁን እንደምታዩ ፍርፍራችን ደርሷል። መጨረሻ ላይ ልክ ልንፈረፍረው ስንል ማለት ነው ቃሪያ ከተፍ አድርገን በትልልቁ አረንጓዴ ቃሪያ እንጨምራለን። ከዛም በኋላ እንጀራችንን እንጠቀልለውና መጀመሪያ ከዛ ቆረጥ አድርገን እናፈረፍራለን ማለት ነው። ስናፈረፍር ተልተሎ ማማሰል የለብንም። ገልበጥ ነው የምናደርገው፣ ቡክት እንዳይልብን ማለት ነው። ከዚህ በኋላ እንዴት እንደምናቀርብ ነው ማሳያችሁ። በመጀመሪያ አንድ እንጀራ ትሪ ላይ ሰፋ ያለ ትሪ ላይ አድርጌያለሁ። ከዛም መሃል ላይ ፍርፍራችንን እናደርጋለን ማለት ነው። ፍርፍሩን ስናደርግ ወደ ላይ ቁልል ብናደርገው አሪፍ ነው፣ ቦታ እንዳይዝብን፣ በኋላም ለውበቱ የሚያምርልን ወደ ላይ ቁልል ብናደርገው ነው። እንደዚህ ፍርፍራችንን ካደረግን በኋላ አንድ እንጀራ ለሁለት ቆርሰን ፍርፍሩን እንሸፍነዋለን። ከላይ ክፍት አድርገን በጎኑ ማለት ነው ዙሪያውን እንሸፍናለን። እንደዚህ ከሸፈን በኋላ እንጀራችንን የተቆረጠ እንጀራ ማለት ነው ከዳር ላይ እኔ እንደማደርገው እንደዚህ እናደርጋለን። የእንጀራ አሰራር ማየት ከፈለጋችሁ ቪዲዮውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ሊንኩን ማየት ትችላላችሁ። እንደምታዩት እንጀራው በጣም ነው የሚያምረው። ከዛ በኋላ የሰራናቸውን ምግቦች በየተራ እናደርጋለን ማለት ነው። ጎመናችንን አሁን ክክ ወጡን እያደረኩኝ ነው። ከዛ ሽሮ ወጣችንን እንደፈለጋችሁ መደርደር ትችላላችሁ። የምደረድሩት ደግሞ እንደ ሰው እንደ ተመጋቢው ብዛት ነው። እኔ ሁለት ጊዜ ነው ያደረኩኝ። ጎመን 2 ጊዜ፣ ክክ 2 ጊዜ እንደዛ ነው ያደረኩኝ። ብዙ ሰው ከሆነ ደግሞ 3 ጊዜ አድርጋችሁ ጠበብ አድርጋችሁ ማለት ነው እንደዛ ማዘጋጀት ትችላላችሁ። ሰላጣ መጠቀም ከፈለጋችሁ ሰላጣውን ልክ ፍርፍሩን የጠቀለልንበት አለ አይደል? እሱን ዙሪያውን አድርጋችሁ ሰላጣውን አድርጋችሁ እንደዛ ማሳመርም ትችላላችሁ። አያችሁት እንዴት እንደሚያምር?
እንግዲህ ተመልካቾቼ የዛሬው ቪዲዮ ይሄንን ይመስላል። በጣም የሚያምር የሚጣፍጥ ሲያዩት ራሱ በጣም ነው የሚያምረው። ብዙ ጊዜ አይን ነው የሚበለው ይባላል አይደለ? ስለዚህ አቀራረቡን እንደዚህ አሳምረን ብናቀርበው እንግዳም ካለብን እንግዳችን ይደሰታል፣ ወይም ቤተሰቦቻችንም ለራሳችን የምንመገበው ከሆነ ለልጆቻችን ለባለቤታችን ደስ ብሏቸው ይመገባሉ፣ ለራሳችንም ደስ ብሎን እንመገባለን ማለት ነው። እንደዚህ ያማረ ምግብ ሰርታችሁ እንደምትመገቡ እርግጠኛ ነኝ። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ተባበሩኝ። ስለዚህ አብራችሁ ስለቆያችሁ በጣም ነው የማመሰግነው። አዲስ የሆናችሁ ሁልጊዜም እንደምለው ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድንሆን በትህትና ጠይቃለሁ። ለምታበረታቱኝ በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው።